ሰላም ጤና ይስጥልን የተከበራችሁ የገበያ ሚዲያ ተከታታዮች እንደምን እንደምንቆይታችኋል ገበያ ሚዲያ ለእናንተ ይጠቅማሉ ያላቸውን የተለያዩ ሀሳቦችን እያነሳ ጠቃሚ መረጃዎችን ወደ እናንተ በማድረስ ይታወቃል በዛሬው ፕሮግራማችን የተለያዩ መረጃዎችን የምናደርሳችሁ ይሆናል የመጀመሪያው መረጃችን የሚሆነው በአዲስ አበባ ከተማ ለአፓርትመንት ቤቶች ና ለጋራ መኖሪያ ቤቶች ወይም ኮንዶሚኒየም ቤቶች አማካኝ የሽያጭ ዋጋ ተመን እንዲቀንስ ተደርጓል በዝርዝር የምናደርሳችሁ ይሆናል ሁለተኛው መረጃችን ደግሞ በአዲስ አበባ ከተማ የመሬት አገልግሎት ላይ ተጥሎ የነበረው እግድ መነሳቱ ተገልጿል ይህንንም በዝርዝር የምናደርሳችሁ ይሆናል ሌላኛው መረጃችን ደግሞ የገቢዎች ሚኒስተር በንግድ ማዕከላት ህንፃዎችን በጋራ ገንብተው በባለቤትነት የሚያስተዳድሩ አክሲዮን ማህበራት የተለያዩ የግብር አይ አይነቶችን እንዲከፍሉ ወሰነ የመጨረሻው መረጃችን የሚሆነው ደግሞ በአዲስ አበባ ከተማ የሚገኙ የሞተር ሳይክል ና የኤሌክትሪክ ሞተር ሳይክል የትራንስፖርት አገልግሎት አሰጣጥን የሚወስን አዲስ መመሪያ ተዘጋጅቷል ዝርዝሩን የምናደርሳችሁ ይሆናል መረጃውን እያደረስኳችሁ እኔ በአምላክ አበራ ብሬያችሁ ቆይታ አደርጋለው እስከ ፍጻሜ ድረስ እንድትከታተሉ የአክብሮት ግብዣይ ነው ወደ መጀመሪያው መረጃችን ስናልፍ በአዲስ አበባ ከተማ ለአፓርትመንት ቤቶች ና ለጋራ መኖሪያ ቤቶች ወይም ኮንዶሚኒየም ቤቶች አማካኝ የሽያጭ ዋጋ ተመን በ30 በመቶ እንዲቀንስ ተደርጓል የአዲስ አበባ ከተማ አስተዳደር የመሬት ልማት ና አስተዳደር ቢሮ ይህንን ጉዳይ በተመለከተ ለሁሉም ክፍለ ከተሞች የአፈጻጸም መመሪያ መላኩንም ተናግረዋል በከተማው የቤት ሽያጭ ዋጋ ተከትሎ በገዢና ሻጭ መካከል የሚደረጉን ላይ የሚቀርበ ዋጋ እጅግ በተጋነ ባልተገነነ መልኩ ዝቅተኛ በመሆኑ ና በባለሙያ የሚወሰን የቤት ግምት ዋጋ ወቅታዊ ባለመሆኑ መንግስት ከቤት ሽያጭ ተገቢውን ገቢ እየሰበሰበ እንዳልነበር ቢሮ ገልጿል ይህንን ችግር ለመፍታት እንዲቻል ካለፈው አመት ሰኔ ስምንት ቀን ሁለት ሺ አስራ ጀምሮ ተግባራዊ የሚደረግ ወቅታዊ የቤት ሽያጭ ዋጋ ተግባራዊ መሆኑም ተጠቅሷል ይሁን እንጂ በከተማ ደረጃ ተጠንቶ ተግባራዊ የተደረገ የቤት ሽያጭ ዋጋ ና አሰራሩ ላይ ከህብረተሰቡ በርካታ ሬታዎች እያቀረቡ በመሆኑ በመሬት ልማትና አስተዳደር ቢሮ ና የመሬት ይዞታ መዝገባና መረጃ ኤጀንሲ በጋራ ጥናት በማድረግ የተለያዩ ክፍተቶችንና የቤት ሽያጭ ግምት ላይ ማሻሻያ ተደርጓል ብሏል በተደረገው ማሻሻያ ለአፓርትመንት ቤቶች ና ኮንዶሚኒየም ቤቶች የሽያጭ ዋጋ ተመን አምና በሰኔ ወር ከነበረው 34 በመቶ እንዲቀንስ ተደርጓል በተሻሻለው የቤት ሽያጭ ዋጋ ተመን መሰረት ከኮንዶሚኒየም ና አፓርትመንት ውጪ ለሆኑ ግም ግንባታዎች ማለትም የግንባታ ነጠላ ዋጋ በጭቃ የተሰራ ቪላ ቤት ጂፕላ 0 ነጠላ ዋጋ በካሬ 150 ብር በብሎኬት የተሰራ ቪላ ቤት ነጠላ ዋጋ በካሬ 20 ብር እንዲሁም የህንፃ ወለላቸው ከጂ ፕላስ 1 እስከ ጂ ፕላስ 5 የሆኑት 250 ብር እና ጂ ፕላስ 6 እና ከዛ በላይ የሆኑ ቤቶችና ህንፃዎች ደግሞ ነጠላ ዋጋ በካሬ 30 ብር ተደርጓል የቦታው መገኛ ዋጋ ለከተማው የቦታ ደረጃ የጸደቀ ወቅታዊ አማካኝ የሊ ። መሰረታ ዋጋ እንዲሆን መደረጉም ተገልጿል የቤት ስም ንብረት ዝውውር ክፍያ ማለትም አሹራ አራት በመቶ ና የቴምብር ቀረጥ ሁለት በመቶ ከጠቅላላ የቤቱ ሽያጭ ዋጋ ተሰልቶ ከመጋቢት 17 2016 ም ጀምሮ እንዲከፈልም ቢሮ አዟል ባለፈው አመት ሰኔ ወር ጀምሮ ተግባራዊ የተደረገው የቤት ሽያጭ ዋጋ ተመን መሻሩንም ቢሮ ጠቅሷል በፍርድ ቤትና በባንክ ሀራ ሽያጭ የስም ዝውውር የሚጠየቅባቸው ይዞታዎችን በተመለከተ ይዞታ አገልግሎ አገልግሎትና መብት ፈጠራ ደንብ ላይ በተቀመጠው አግባብ ተፈጻሚ ይሆናልም ተብሏል ማሻሻያ መመሪያ ከመውጣቱ በፊት የስም ንብረት ዝውውር አገልግሎት ጠይቀው በሂደት ላይ ሆኖ ክፍያ የፈጸሙ ተገልጋዮች በቀድሞ አሰራር በከፈሉት ክፍያ መሰረት ይስተናገዳሉም ተብሏል ግንባታቸው ያልተጠናቀቁ ህንፃዎች የትመና ስራ የሚሰራላቸው ግንባታቸው በደረሰበት ወይም አሁን ላይ ባለበት ግንባታ ደረጃ እንደሚሆን የአዲስ አበባ ከተማ አስተዳደር የመሬት ልማትና አስተዳ ደርቢሮ ቢሮ ለሁሉም ክፍለ ከተሞች የጻፈው የአፈጻጸም መመሪያም ያሳያል ወደ ሁለተኛው መረጃችን ስናልፍ በአዲስ አበባ ከተማ በመሬት አገልግሎት ላይ ተጥሎ የነበረው እግድ መነሳቱም ተነግሯል ላለፉት ሶስት ወራት እግድ ተጥሎባቸው የነበሩ የመሬት አገልግሎት ካለፈው ሰኞ መጋቢት 23 ቀን 2016 ዓ ም ጀምሮ መነሳቱን ተገልጿል በአዲስ አበባ ከተማ አስተዳደር መሬትና አስተዳደር ቢሮ በተጠና የመዋቅር ጥናት መሰረት የሰራተኞች ድልድል ተካሂዶ ምደባ እስከሚካሄድ ድረስ በሚል ነበር ከጥር 21 ቀን ከስድስት አመተ ምረት ጀምሮ ላለፉት ሶስት ወራት የመሬት አገልግሎት ታግዶ የቆየው የከተማ አስተዳደሩ አጠቃላይ የሰራተኛ ድልድሉ በመጠናቀቁ ከመጋቢት 23 ቀን 2016 አመተ ምረት ጀምሮ የመሬት አገልግሎት የተጀመረ መሆኑን እንዳስታወቀም ተናግሯል ወደ ሶስተኛው መረጃችን ስናልፍ የንግድ ማዕከላት ባለቤት የሆኑ አክሲዮን ማህበራት ላይ የተለያዩ የግብር ግዴታዎች ተጣሉ የገቢዎች ሚኒስተር በንግድ ማዕከላት የሚያገለግሉ ህንፃዎች በጋራ ገንብተው በባለቤትነት የሚያስተዳድሩ አክሲዮን ማህበራት የተጨማሪ እሴት ታክስ እና የዲቪደንድ ታክስ ማለትም የትርፍ ድርሻ ታክስን ጨምሮ የተለያዩ የግብር አይነቶች እንዲከፍሉ ወሰነ በንግድ ማዕከላት የሚገለገሉ ህንፃዎች ገንብተው በባለቤትነት የሚያስተዳድሩ አክሲዮን ማህበራት የህንፃውን ሱቆች በማከራየት ከሚያገኙት ገቢ ላይ ለሚገኙበት ከተማ ወይም የአካባቢ አስተዳደር የኪራይ ገቢ ግብር ብቻ ሲከፍሉ ቆይተዋል የገቢዎች ሚኒስተር በአክሲዮን ማህበራት ባለቤትነት ስር የሚገኙና የሚተዳደሩ የንግድ ማዕከላት ላይ ጥናት ያካሄደ ሲሆን የጥናቱ ግኝትም አክሲዮን ማህበራቱ በህጉ የተጣለባቸውን ግብር በተገቢ መንገድ እየተወጡ አለመሆናቸውን መረጋገጡን ከሚኒስተሩ ያገኘ መረጃ ያመላክታል ሚኒስተሩ በጥናት የደረ የደረሳባቸው ግኝቶች መሰረት በማድረግ ሊወሰዱ ይገባል ያላቸውን የማስተካከያ እርምጃዎችን የተመለከተ ሲሆን ምክረ ሀሳብ ለመንግስት አቅርቦ በቅርቡ ተቀባይነት ማግኘቱንም መረጃው ይጠቁማል በዚህም መሰረት በአክሲዮን ተደራጅተው የተገነቡና በንግድ ማዕከላትነት የሚያገለግሉ ህንፃዎች ባለቤት አክሲዮን ማህበሩ በመሆኑ የንግድ ማዕከሉ የሚመለከቱ የግብር ግዴታዎች ላይ ሙሉ ሀላፊነት መወሰድ አለበትም ተብሏል በመሆኑም በንግድ ማዕከላትነት በሚገለገለ ህንጻ ውስጥ የሚገኙ ሱቆች በማከራየት የሚገኘው ገቢ ላይ በግብር አዋጁ መሰረት የሚጣለውን የኪራይ ገቢ ግብር እንደ ከዚ ቀደሙ በከተማ አስተዳደሮቹ እንደሚሰበሰብ የሚኒስትሩ መረጃ ያመላክታል ይሁን እንጂ ሚኒስተሩ ባካሄደው ጥናት አክሲዮን ማህበራቱ በሚያስተዳድሯቸው የንግድ ማዕከላት ውስጥ የሚገኙ የንግዱ ሱቆች ኪራይ ተመን ከወቅታዊ ገበያው በእጅጉ አነስተኛ በመሆኑ በርከት ያሉ ማህበራትም በንግዱ ማዕከል ውስጥ የሚገኙ ሱቆች ሰዎችን በርካሿ ጋር ለማህበሩ አባል እንዳይከራዩ ሌሎች በርከት ያሉ አክሲዮን ማህበራት ደግሞ የባለቤትነት ማስተላለፊያ ስርዓቶችን ሳይከተሉ በንግድ ማዕከሉ ውስጥ የሚገኙ ሱቆችን እንደ አክሲዮን ድርሻ ለማህበሩ አባል አከፋፍለው መገኘታቸው መረጃው ያመላክታል በመሆኑም ከ2016 ዓ ም የግብር መክፈያ ወቅት ጀምሮ በንግድ ማዕከላት ውስጥ የሚገኙ ሱቆች የኪራይ ተመን በገበያ ዋጋ ተሰልቶ የኪራይ ገቢ ግብር እንዲከፍሉ መወሰኑንም ለማሳወቅ ተችሏል በተጨማሪም አክሲዮም ማህበራቱ በባለቤትነት የያዙት የንግድ ማዕከል ውስጥ ከአንድ ሱቅ የሚያገኙት አመታዊ የኪራይ ገቢ ከአንድ ሚሊየን ብር በላይ ከሆነ 15 በመቶ የተጨማሪ እሴት ታክስ የኪራይ ገቢውን ከአንድ ሚሊየን ብር በታች ከሆነ 10 በመቶ ለ በፌደራል ታክስ ሰብሳቢ ተቋም እንዲከፍሉ ተወስኖባቸዋል በሌላ በኩል በንግድ ማዕከሉ ውስጥ የሚገኙ የንግድ ሱቆችን ባለቤትነት በድርሻ መልክ ለአክሲዮን ማህበሩ አባላት ያስተላለፉ እንደሆነ 15 በመቶ የካፒታል ገቢ ታክስ በማህበራቱ ላይ እንዲጣል መወሰኑ መረጃ አመላክታል በተጨማሪም አክሲዮን ማህበራቱ በንግድ ማዕከላቱ የሚገኙ ሱቆችን በማከራየት የሚያገኙትን ትርፍ እንደ አክሲዮን መጠናቸው ለማህበሩ አባላት አከፋፍለው ከሆነ ይህ ተሰልቶ በአከፋፈሉ የትርፍ ድርሻ ላይ አስር በመቶ የትርፍ ድርሻ ታክስ እንዲከፍሉም ተወስኗል በዚህ መሰረትም አስቀድመን እንደጠቀስ ነው የተመላከቱትን ውሳኔዎች ከ 2016 በጀት አመት ጀምሮ ተግባራዊ እንዲደረጉም መወሰኑን ከገቢዎች ሚኒስተር ያገኘነው መረጃ ያመላክታል ወደ መጨረሻው መረጃችን ስናልፍ በአዲስ አበባ ከተማ የሚገኙ የሞተር ሳይክል ና የኤሌክትሪክ ሞተር ሳይክል የትራንስፖርት አገልግሎት አሰጣጥን የሚወስን አዲስ መመሪያ መዘጋጀቱን የትራንስፖርት ቢሮ አስታውቋል አዲሱ መመሪያ ቁጥር መቶ ሀምሳ አምስት የሚባል ሲሆን ተግባራዊም አድርጓል በመመሪያው ላይም የተጠቀሰው ከአሽከርካሪ ውጪ ሌላ ሰው መጫን እንደማይቻል ና ለእቃ ማመላለሻ ብቻ አገልግሎት መስጠት እንደሚገባ ከኤሌክትሪክ ሞተር ሳይክል ውጪ አዲስ የአገልግሎት ፍቃድ እንደማይሰጥ ከ250 አባላት ጀምሮ በማህበር በመደራጀት ፍቃድ እንዲሰጥና አሁን በስራ ላይ የሚገኙ የሞተር ሳይክሎች በቀጣይ ቢሮውን በሚያስቀምጠው የጊዜ ገደብ መነሻነት ወደ ኤሌክትሪክ የሞተር ሳይክል መለወጥ እንደሚገባም ተገልጿል ቢሮ ባወጣው መረጃ መሰረት አገልግሎትን የማይሰጡ ባለንብረቶችና ና አሽከርካሪዎች በመመሪያ ቁጥር 155 ህዝባር 2016 መሰረት እንደ ጥፋቱ እርከን ቅጣት የሚጣልባ ቸው ይሆናልም ሲል ተናግሯል ክብራትና ክብራን ተመልካቾቻችን ለዛሬ ያዝንላችሁ መረጃ የተከታተላችሁትን ይመስል ነበረ ስለነበረን ቆይታ እጅግ አርገ እናመሰግናለን ሰናይ ጊዜውንላችሁ ከዘመኑ ጋር አብሮ የዘመኑ ቅንጡና ማራኪ የሆነ የፈርኒቸር ውጤቶች ለማግኘት ወደ ሲቲ ፈርኒቸር ጎራ ይበሉ ሶፋ ቢሉ የመመገቢያ ጠረጴዛ ቢያሻዋት አልጋዎችንና የተለያዩ የፈርኒቸር ውጤቶች በተመጣጣኝ ዋጋ ይዞላችሁ ቀርቧል በፈለጉ ዲዛይንና የከለር አማራጭ ይዘዙን እንደ ፍላጎቶ ሰርተ እናቀርባለን ነጻ ዴሊቨሪ ከሶስት ዓመት ዋስትና ጋር አመቻችቶ እናንተን እየጠበቀ ነው ይምጡ የጎብኙን ጥራት ከምቾት ጋር እንሆንላችኋለን አድራሻችን ቁጥር አንድ ጉርድሾላ ሴንቸሪ ሞላ ጠገብ ሳምፐር ህንፃ ቁጥር ሁለት ከአያት ወደ ጣፎ በሚወስደው መንገድ ከሪፍትቫል ዩኒቨርሲቲ ፊት ለፊት ያገኙናል አሊያም በስልክ ቁጥሮቻችን በ0975735 ወይም በ 14 ላይ ሀሎ ይበሉን ሲቲ ፈርኒቸር የምቾቱ አድባር